سلم دراوي هابتنا بلتغنا بيتشا يميارا مؤمنانين اغلغاوچين قتل بيتشا فري بيتشا يميادرك هونو نايوال قتل بيتشا فري بيتشا ستاي وبنو اسغرامي نو گن قتل بيتشا درك فري لو سون مسمات گن قتل بيتشا دلم يادرك ودا فري يادرس free saun hullu wada canada saun hullu wada europa saun hullu wada america tehedallachu yemil no ye zamanu zimbit wada alam hullu tehedallachu yemilo neger teshefnal wada arab ager wada somalia tehedallachu yemil semechalak zahedachu wengil sitsebku tumotallachu makara tekebalallachu የሚል አልሰማሁም ምን እናንተ ሰምታችሁ እንደሆነ አላውቅም ለዚህ ከታል ብቻ ነው የምናደርገው ብርና ወርቅ ቤታችሁ ይሞላል የሚል ምንም ስለ ኃጢአት የማይናገር ስለ ኃጢአት የማይወቅስ ፍሬ ይልለው የሚያጋሽብ የጋሸበ እህል ፍሬ ይለው ያጋሽማል ጋሸበ ማለት ከሚገባ በላይ ያድጋል እኔ አባቴ ገበሬ ስለሆነ ስለ ጋሸቡት ህሎች አቃለሁ ንፋስ በመጣ ጊዜ ጉልበት የላቸው ተሰባብሮ ነው የሚያልቁ ፍሬ ሳያገኙ ዜሮ ይሆናሉ እንደዚህ የሚያጋሸብ ነገር ነው ያለው ታምራቱም ድንቁም ትንቢቱም ምኑም የምንሰማቸው ነገሮች አሉ በመካከላችን በዙሪያችን ፍሬ ያለበት የምትመስል ግን ፍሬ የሌላት ቅጠል ብቻ የሆነች በለስ አየ ጌታችን ኢየሱስ ክርስቶስ በጣም ነው ታምሮ ይመስለኛል ውበቷ ሌላ ነው ሲጠጋትና ሲያያት ግን ፍሬ የላት እሱም መስማታችን ለፍሬ ሊያበቃን ይገባል እግዚአብሔር ፍሬ ይስጠን የዚች ዛፍ ምሳሌ ሁሉ ይሄንን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 21 ቁጥር 18 እና 19 ላይ ነው ያቺ በለስ ምሳሌ ማቴዎስ ምዕራፍ 21 ቁጥር 18 እና 19 የዚህ ዛፍ ምሳሌ ሁሉ ምድራዊ ነገሮች ሞልተውላቸው ህይወታቸው በክርስቶስ ያልተለወጠ በአሮጌ የግብዝነት ኑሮ የሚኖሩ ሰዎች ምሳሌ ነው በያለው ይሄ ነው ትርጉም ነው ተቀባይነት ካለው ይሄ የኔ ትርጉም ነው እሱን ክፍል ሳነበው እንደዚህ ብዬ ተርጉም ያለው የዚህ ዛፍ ምሳሌ ምድራዊ ነገሮች ሞልቶላቸው ህይወታቸው በክርስቶስ ያልተለወጠ በአሮጌ የግብዝነት ኑሮ የሚኖሩ ሰዎች ምሳሌ ነው ብዬ ተርጉም ያለው
እግዚአብሔር በአሮጌው ያልተለወጠ ህይወት እና ኑሮ ከመኖር የሚያድነንን ድምጹን ይላክልን ይላክልንም ነው የሚያነቃቃን ምሳም ያስቀባን መስመር የሚያስይዘን ያምልኮት መልክ ያላቸው ነገር ግን ኃይሉን የካዱ ሰዎች ይላል ጢሞቴዎስ ስንሄድ ያምልኮት መልክ ርም መሬቱም ሰማዩም የሚደበላለቅ ጠጋስባል ግን የጋሸበ ህይወት ቅጠል ብቻ የሆነ ህይወት ምድራዊ ነገርን ብቻ ተስፋ ያደረገ የሚዘል ህይወት ለኔ ህይወት ክርስቶስ ነው ሞት ጥቅሜ ነው የማይል ህይወት ደስቲኒውን የማያውቅ ህይወት ምንምናየው እግዚአብሔር ከዚህ ያድነን ትላንትና መዘምራኖቻችን ሁለቱም መዘምራኖች የዘመሩልን ከስባት ለአምላክ ዘምሩልን እኔ በጣም ነው ደስ ያለኝ በእውነት ከስባት ለአምላክ ዘመሩ የጊዜውን የራሳቸውን ዘመሩ ቀጥሎ ደግሞ ከስባት ለአምላክ ዘምሩ ልብ የቀለጠ እንዴት የሚያምር ነው ይሄ የስባት ለአምላክ መዝሙር አልኩ ረጋ ተብሎ የሚመለከው እንዴት የሚያምር ነው ለግዘቅ ረጋ ተብሎ የሚዘመረው ሰው ሁሉ በጋራ አፉን ከፍቶ የሚዘምረው ዝማሬ በየ እግዚአብሔርን አመሰግናለሁ በእግዚአብሔር ቤት ውስጥ የሚኖሩ የሚንቀሳቀሱ ነገር ግን ልሙት ዓለማውያን ይሆናሉ ልሙት ዓለማውያን ልሙት በቃ ልሙት እንዳለ አረ በኢየሱስ ስም ለሙት ዓለማውያን ከመሆን እግዚአብሔር ያውጣን ይመላለሳሉ ሰብካሉ ያቆርባሉ ያጠምቃሉ ይዘምራሉ ቤተክርስቲያን ይመራሉ ግን ለሙት ዓለማውያን ናቸው ቤተክርስቲያን የሚረብሽ የሚያድጉትን ቀጥፎ የሚጥል ነገር በውስጣቸው አለ ፍሬዎችን የሚያጠፋ እንጂ ፍሬዎችን የሚያበዛ ነገር ያለልባቸው በጣም ብዙ ሰዎች አሉ ቤተክርስቲያን ውስጥ especially nowadays ቤተክርስቲያን ዲታንቃ ያለችው ፍሬ ቢስ በሆኑ ስራ ፈት በሆኑ ቤተክርስቲያንንም ለመረበሽ ሆን ብለው ወደ ቤተክርስቲያን የገቡ የሚመስሉ ሰዎች የሞሉበት ጊዜ ነው በሄድኩባቸው ቦታዎች ሁሉ እነዚህ ነው ማየው ስለ ራሴ ደግሞ ጸልያለሁ who am i ብዬ ስለ ራሴ ጠይቃለሁ በእግዚአብሔር ቤት ውስጥ የሚኖሩ የሚንቀሳቀሱ ነገር ግን ለሙት ዓለማውያን ቃሉን የማይሰሙ ቃሉን ሲሰሙ ደግሞ ወደ ስጋ የሚመነዝሩ ወደ 10 መኪኖች የሚመነዝሩ ወደ 10 ሚሊዮን ዶላሮች የሚመነዝሩ አሉ። ሲመነዝሩ እንዴ አይደለም ይመነዝሩታል። ይጨበጨብላቸዋል። ይዘፈንላቸዋል እልል ይባልላቸዋል። ግን የሚያታል ነገር ያለ ይመስለኛል። የምንነቃበት ጊዜ ነው የጊዜ የመጨረሻ ዘመን ስለሆነ። እንደኛ ፍሬ ለማፍራት የሚያበቃው ማመን ካመኑ በኋላ ደግሞ እየሰሙ መኖር ነው። ማመን ካመኑ በኋላ ደግሞ እየሰሙ መኖር እግዚአብሔርን ቃል እየሰሙ መኖር ማመን አስፈላጊ ነው። እየሰሙ መኖር መስማት አቁመን ከሆነ አሁን መስማት መቻል ይኖርብናል። ሁለተኛ ፍሬ ለማፍራት 5 ማወቆች አሉ በያስተምራለሁ እግዚአብሔር የሰጠኝ ከመጽሐፍ ተለቅም ያደረ ለማጣውት የእግዚአብሔር መንፈስ ሞልቶብኝ ነው ከቃሉ ነው ድራይቭ ያደረኩት የእግዚአብሔር ስም ተመሰገነው 5 ማወቆች ደረድርላችኋለሁ ፍሬ ለማፍራት 5 ማወቆች አንደኛ ማወቅ እግዚአብሔርን ማወቅ ነው መዝሙር 46 ቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ ወቁ ያ ቦታ
አትፍሩ የሚል ቃል አለ በኔ ትርጉም። ይፈሩ ነበር ሰላያን አህዛብን ይፈሩ ነበር ይጨነቁ ነበር። አትፍሩ የሚል ቃል ነው። በኔ ተደገፉ የሚል ቃል ነው። መዝሙር 46 ቁጥር 10 ላይ እረፉ እኔ ማምላክ እንደሆንኩ አውቁ። ሁለተኛው ራስን ማወቅ ነው። ከእግዚአብሔር ቀጥሎ ራስን ማወቅ። ራሳችንን ማወቅ ለፍሬ ያደርሰናል፣ ፍሬያማዎች ያደርገናል፣ ለንስሐ ያበቃናል። ራስን ማወቅ። ራሳቸውን የማያውቁ በጣም ብዙ ሰዎች አሉ። አያውቁም፣ ምን እንደሚያደርጉ አያውቁም፣ ምን እንደሚሰሩ አያውቁም፣ የት እንደሚውሉ አያውቁም፣ ምን እንደሚመርጡ አያውቁም፣ ከምን ጋር መተባበር እንደሚገባቸው አያውቁም። ራስን ማወቅ ለንስሐ ለዝግጅት ለመታዘዝ እግዚአብሔርን ያበቃል። ራስን ለመመርመር ሌላውን ለመመርመር ራስን ለመመርመር ያበቃል። ሶስተኛው ጣላትን ማወቅ ነው። ለፍሬ ነው የሚያበቃው። እነዚህ አምስቱ ማወቆች ከባርነት ነጥቀው ያወጡናል። እነዚህን አምስቱን ማወቆች የሚያውቅ ሰው ከባርነት ተነጥቆ ይወጣና ፍሬ ማፍራት ይጀምራል። ጌታ ኢየሱስ በመጨረሻ ዘመን በመጣበት ጊዜ ፍሬያቸውን አምጡ ነው፣ ሌላ የለም። የሰጣችሁ መክሊት ምን ላይ ዋላችሁ? ምን ሰራችሁበት? ፍሬያቸውን አምጡ ነው። እንደው ስናየው ፍሬ ያለን ይመስለናል? ፍሬ ያላችሁ ስለ ፍሬያችሁ አስባችሁ ታውቃላችሁ? ትንሽ ጠንከር እንዳላደርግ ፈራለሁ። ጠላትን ማወቅ ነው ሶስተኛው ብያቸው ነው። እግዚአብሔርን ማወቅ፣ ራስን ማወቅ፣ ጠላትን ማወቅ። ጠላትን ማወቅ ከምንም ከማንም አናገኝም፣ ከእግዚአብሔር ቃል ነው የምናገኘው። ጠላትን ማወቅ ሂዱና መርምሩ፣ ጠላቴ ማን ነው ብላችሁ። ማን ነው የክርስቲያን ጠላት? ማን ነው የመልካም ነገር ጠላት? ማን ነው እነማን ናቸው? እኔና እርሶን ጠላቶች ወይስ ጠላት ማን ነው? ልናተኩርበት የሚገባ ልንቃወም የሚገባ ልንሸሽ የሚገባ ጠላት ማን ነው? ልናውቀው ይገባል። በዚህ ዘመን ጠላት ማን እንደሆነ ለእናንተ አልዘረዘመ። ይሄ መጽሐፍ ቅዱስ በእጃችሁ ስላለ ታውቁታላችሁ፣ ከኔ በላይ ታስተምራላችሁ። ጊዜ ስለተሰጠኝ አሁን እናንተ ፊት የቆምኩ እናንተን ለማስተማር አይደለም። አራተኛ ተጠያቂነታችንን ማወቅ ነው። እኔ ተጠያቂ ነኝ አለ ሐዋርያው ጳውሎስ በሮሜ ምዕራፍ 1 ላይ ሄዳችሁ ስትመለከቱ፣ ለግሪኩም ለአህዛቡም ለተማረውም ላልተማረውም ተጠያቂ ነኝ አለ። ተጠያቂነታችን ለአውሮፓውያንም ለአሜሪካውያንም በዚህ በዙሪያችን ላሉ ፈረንጆች በልዩ ልዩ ቋንቋ ለሚናገሩ ሰዎች ሁሉ የሚሆን ቃል በእጃችን አለ፣ ተሰጥቶናል። ለነዚህ ሁሉ ማድረግ የሚገባንን የማናደርግ ከሆነ ተጠያቂዎችን እናመልጥ። ምታመልጡ እንዳይመስላችሁ፣ ተጠያቂዎች ናችሁ። በጣም መጠንቀቅ ያስፈልጋል። እግዚአብሔር ስም የተመሰገነና የተባረከ ይሁን። ሮሜ ምዕራፍ 1 ቁጥር 14 እና 15 ላይ ማየት እንችላለን። ለግሪክ ሰዎችና ላልተማሩ ለማያስተውሉ እዳ አለብኝ ነው ማለት። እዳ አለብኝ። እግዚአብሔር ከእዳ ያወጣል። እሱን መስማት ከእዳ ያወጣል። አምስተኛ ማወቅ ዴስቲኔሽናችንን ማወቅ ነው። መድረሻችን መድረሻውን የማያቁራጭ ከንቱ ይለፋል፣ በከንቱ ይለፋል። መድረሻውን የሚያውቅ ሯጭ በትክክል ወደ ቦታው ይደርሳል።
ሶስተኛው ጳውሎስ ለሮሜ ሰዎች ፍራቹ ለማየት ወደናንተ መምጣት ፈልገ ነበር ይላቸዋል። አሁን እሱ ነው እኔ የመጨረሻ ቃል ተናግሬ መጨረሻ መፈልገው መስማት መታገስ መጠበቅ መከተል ፍሬንድ እንዲናፈራ ነው። እግዚአብሔር ከኛ የሚፈልገው ፍሬ ነው። ከማንኛችንም ሰው ወደ ምድር እህልን ዘርቶ ከእህሉ ከዘራ እህል የሚጠብቀው ፍሬ ነው። ሰው ዛፍን ተክሎ ከዛፉ ፍሬ ይጠብቃል። እግዚአብሔርም እሱን አስስት አድርገን በምድር ከምንኖር ከእኔና ከእናንተ እግዚአብሔር ፍሬ ይፈልጋል። ፍሬ ያፈራን ነው። ፍሬያችን ምን ይመስላል? ለመሆኑ ፍሬያችን ምን ይመስላል? ፍሬስ አለን ለመሆኑ? ይሄ ሞኝ እንዳትሉኝ ግን መጠየቅ ስላለብኝ ነው። አለም ሞኝ ማይዟችሁ ጠይቅ ተብያለሁ። አለን ፍሬ? ትክክለኛ ፍሬ እግዚአብሔር በሚፈልግ እግዚአብሔር በሚያይ እግዚአብሔር ባስቀምጠው አቅጣጫና መንገድ ፍሬ አፍርተናል ወይስ የሰዎችን ፍሬ ነው የኔ ፍሬ ብለን ሰብስበን ያለነው? እንደ ዘመኑ አገልጋዮች ከሙሉ ወንጌል ከቃለ ሕይወት ከመካነ ኢየሱስ ከመሰረት ክርስቶስ ከምን ሰብስበው የኔ ፍሬ ጳጳስ ነኝ የሚሉበት ሐዋርያ ነኝ የሚሉበት እንደዛ ነው ወይስ በእውነት የራሳችን ነው ፍሬ ያለን? አሁን ደብረ ዘይትን ያጠለቀለቁ እንደነዚህ አይነቶቹ ሰዎች ናቸው ከየቸርቹ 5000 7000 ደሞዝ እየከፈሉ አገልጋዮችን በብር የመነዘሩ ቤተክርስቲያንን ባዶ እያደረጉ ነው። እየጮክነ ነው እንዳትሞኙ በመንገድ እንዳትጠፉ ተጠንቀቁ እያልን ነው። ምእመናኖቻችንና አገልጋዮቻችንን እያስጠነቀቅን ነው። እዚህ ሲኖራሉ እንደዚህ አይነት ሰዎች ሐዋርያ ጳውሎስ ለሮሜ ሰዎች ፍሬያችሁን ለማየት ወደናንተ መምጣት ፈልገ ነበር ይላል። ሮሜ ምዕራፍ 1 ቁጥር 13 ላይ የሚታይ ፍሬ አለ ማለት ነው። የሚጨበጥ የሚዳሰስ ማየት ፈልገ ነው አለ። የናንተ ፍሬ ማየት ፈልገ ወደናንተ ለመምጣት ሳስብ ፈተና በዛብኝና መምጣት አልቻልኩም ብሎ ነው የሚናገረው። እዚህ በ አሜሪካን ውስጥ የምትኖሩ የተከበራችሁ አባቶቻችን የተከበራችሁ እህቶቻችን ፍራችሁን ለማየት ሌላ አካል ቢመጣ ምን ተሰያላችሁ? በእውነት ምንድን ነው የምትሰዩ? የሰውን ሰው የለፋበትን ሰው ከጫካ አምጥቶ ወደ ጌታ ያመጣውን ሰብስባችሁ ፍሬ ትላላችሁ? ነው ራሳችሁ ፍሬ አላችሁ? ስለዚህ ስለ ፍሬ አስባችሁ ታውቃላችሁ? ቀደም ሲል እንደነገርኳችሁ ጌታ በፍርድ ቀን የሚጠይቅን ፍሬ ነው። ላወራ ነው ለሰራ ነው ነገር ሁሉ መልስ እንሰጣለን። ሰው ያፉን ፍሬ ይበላል ይላል አንድ ቦታ ላይ። አራተኛው ሌላው ፍሬ የሚያፈራብን መንፈስ ቅዱስ ነው። መንፈስ ቅዱስ ባለፍሬ ነው የሚያደርገን። ገላትያ ምዕራፍ 5 ሄደን ከቁጥር 22 ጀምረን ብናነብ ፍሬ የሚያፈራብን መንፈስ ቅዱስ ነው ይላል። ወደ 6 ነው 7 ነገሮችን ፍሬ ብሎ የመንፈስ ቅዱስ ፍሬ ብሎ ይዘረዝራል። የመጀመሪያው የመንፈስ ቅዱስ ፍሬ ገላትያ ምዕራፍ 5 ቁጥር 22 ላይ ፍቅር ነው። ፍቅር ነው። በጌታ ስንሆን ሕያው ፍሬ እናፈራለን። ሕያው ፍሬ በጌታ ስንሆን የማይጠፋ ፍሬ ለዘላለም የሚኖር ፍሬ እናፈራለን። ሕያው ፍሬ የሚኖር ፍሬ ለማፍራት በጌታ ለመሆን እኛ ምን ያህል ሐሳቡን እየተከተልን እንገኛለን? ባጭር ቃል ምን ያህል እንታዘዛለን? ምን ያህል ነው የምንታዘዘው? ምንድነው ትእዛዙ ብትሉ በዮሐንስ ወንጌል ምዕራፍ 15 ቁጥር 17 እና
በአንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ሁሉጭ አድርጎ አስቀምጧል። ከነፍሳችሁ አጥብቃችሁ እርስ በርሳችሁ ተዋደዱ የሚል ነው። ሪሊ ይሄ አለ አሁን እዚህ? ከነፍሳችን ነው ወይስ የሚያታለል ፍቅር ነው? ከነፍሳችሁ አጥብቃችሁ ተዋደዱ። ይሄ ትልቁ ትዕዛዝ ነው። ፍቅር ብሉይ ክዳንና አዲስ ክዳንን የሚያያይዝ ቃል ነው። የፍቅር ፍሬ ፍቅር ይሰበስባል። ፍቅር የተበታተኑትን ወደ አንድነት ያመጣል። ፍሬ ያከማቻል። ፍቅር እንድንቀባበል ያደርጋል። ፍቅር እንድንለያይ የሚያደርገን ጎጆ ሰርተን መሳሪያ ደቅነን ወደ ዳር ድንበር ተጠጋ የምንል ሰዎች እኛ እነት ፍሬ አለን። ሲዳር ድንበር ድረስና የኔ ክልል ይሄ ነው ዞርባል። አይመስላችሁም? ይሄ ምን ያህል ተቀባብላችሁ ምን ያህል አብራችሁ ትኖራላችሁ? ጨርሻለሁ። ዮሐንስ 15:17 እናነባለን። ዮሐንስ 15:17 መናገር የሚፈልገውን ብያለሁ። እናንተን ገብቷችሁ እንደሆነ ላቀም። እግዚአብሔር ፍሬ ይፈልግብናል። ያ ፍሬ እንዲናፈራ ይፈልጋል። የራሳችን ፍሬ በጌታ ፊት በፍርድ ቀን ይዘን የምንቀርብ ፍሬ ከኛ ይፈልጋል። ዮሐንስ 15:17 ላይ ጌታ ኢየሱስ ክርስቶስ እንደዚህ ብሏል። ዮሐንስ ወንጌል ምዕራፍ 17 ቁጥር 15 ቁጥር 17 ላይ ዮሐንስ 15 ቁጥር 17 እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ። ትዕዛዝ ነው። ምርጫ የለም። እርስ በርሳችሁ እንድትዋደዱ አዛችኋለሁ። በዚህ ደግሞ ፍሬንድ እናፈራ ነው እግዚአብሔር የሚፈልገው። በፍቅር ውስጥ ትልቅ ፍሬ ስለሚገኝ ነው። በመጣላት በመበታተን በመተቻቸት በመወራረፍ ምንም ነገር አይገኝም። እግዚአብሔርም አይደሰትም። ይቅርታ አድርጉልኝ፣ ጽናጽል መሆን ነው። ለየብቻችን የምንመታው ከበሮ የትም አይደርሰንም። በጋራ መተን ከበሮውን እንደልቅ። ክብር ለእግዚአብሔር ይሁን። ግድግዳዎች ካሉ በኢየሱስ ክርስቶስ ስም የፈረሱ ይሁኑ። ግድግዳዎች ካሉ መፍረስ አለባቸው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ትንሽ ጥበቅ ያደርጋል ይህንን ነገር። ከነፍሳችሁ አጥብቃችሁ ተዋደዱ ይላል። ትዕዛዙ ይቺ ናት። የፍቅር ፍሬ ነው ያፈራው። ጌታ መድኃኒታችን ኢየሱስ ክርስቶስ ራሱ ያፈራው ፍሬ የፍቅር ፍሬ ነው። የፍቅር የሥራ ውጤት ነው። የቀራንዮ መስቀል የፍቅር የሥራ ውጤት ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ እንዲህ ይላል፣ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። በዚህ ቃል ብንፈተን አሁን እዚህ እኔም ዜሮ አንተም እርሶም ዜሮ ይሆናሉ። ምንም አትጠይቁ። ይህም ክልል ደግሞ እርስ በርሳችንን እያታለን እየተማማቅን መቀጠል ነው እንጂ የእግዚአብሔር ልጅ ኢየሱስ ክርስቶስ የሚፈልገውን የመስቀሉ ፍሬ የሚፈልገውን ፍሬ አናፈራም። ደግሜ ላንብበው፣ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ እርስ በርሳችሁ ነፍሳችሁን አጽንታችሁ ከልባችሁ አጥብቃችሁ ተዋደዱ። ለመራራቅ የምንሰጠው ምክንያት በእግዚአብሔር ዘንድ ተቀባይነት የለውም። ለመራራቅ የምንሰጠው ምክንያት በእግዚአብሔር ዘንድ ተቀባይነት የለውም።
የመራራ ግድግዳ በኢየሱስ ክርስቶስ ስም የፈረሰ ይሁን። በኢየሱስ ስም የመራራ ግድግዳ የፈረሰ ይሁን። ምክንያቶቹም የፈረሱ ይሁኑ። አይሰራም። አይፈልግም እግዚአብሔር። ቃሉ አይፈልግም። እሱን በመስማት ውስጥ ይሄ ነገር የለም። እሱን በመስማት ውስጥ መቀራረብ፣ አንድ መሆን፣ አብሮን መኖር፣ መቻቻል፣ እርስ በርስን መታገስ፣ የትግስት ፍሬ፣ የትግስት ፍሬ እንዲናፈራ ነው የፈለገው። በመላእክት ልሳን ብንናገር፣ ትንቢት ሁሉ ቢኖረን ብንናገር፣ ለወንድሞቻችንና ለእህቶቻችን ቦታ የማንሰጥ ከሆነ ተጠያቂዎች ነን። አናመልጥም። እንፍጠን። ቶሎ ብለን ለእርስ በርሳችን ቦታ እንስጥ። እንዋደድ። ምንም ይሁን ምንም፣ ማንም ይሁን ምንም፣ ወዳጃችን እናድርገው። በእኔ ኃጢአት ሳትካፈሉ እኔን ወዳጅ ልታደርጉ ይገባል። በእኔ ኃጢአት ግን መካፈል የለባቸው። እኔ በመሆኑ መሆን የለባቸው። ይህኔ ነገር ወደ እናንተ አልፎ እናንተን ህይወት መጉዳት የለበትም። ግን እኔን ኃጢአተኛውን ደካማውን ሰው ያለ መስመር የሚሄደውን መስመር የምታስገቡኝ በክርን በመደቆስ አይደለም። እሱ ነው የተለመደው በቤተ ክርስቲያናችን። ጓ ቤተ ክርስቲያን ውስጥ አንድ ጥያቄ ስለጠየቁ አንድ ጊዜ እስኪሙት ድረስ ተገጨው። እስኪሙት፣ እስኪደቅ፣ እስኪሰባበር ድረስ ጓ በዝም ብመጣ ጓ በክር ይህንን ነገር በጭራሽ ተቀባይነት አጣ። ጥያቄ ስለጠየቁ ነው። ትምህርት ነበር። በትምህርቱ እንዲህ ማለት ምን ማለት ነው ብዬ ጥያቄ ጠየቅኩ። ወዲያውኑ ተመዘገብኩ። በብላክ መዝገብ ላይ ተመዘገብኩ። አለቀልኝ። ተተኮሰብኝ እስከ መጨረሻ ድረስ። ይኸው እዚህ ያለሁ። እግዚአብሔር አዳነኝ ከተኩሱ። ክብር ለእግዚአብሔር። ፍቅር ያሸንፋል። ፍቅር የወንጌል መንገድ ነው። ፍቅር የእግዚአብሔር ድምፅ ነው። መስማት የሚገባን ማድረግ የሚገባን የእግዚአብሔር ድምፅ ነው። መለያየት፣ ምክንያት መፍጠር፣ መከፋፈል፣ መበላላት ግን የእግዚአብሔር አይደለም፣ ወንጌል አይደለም። እኔን እንደ ማንነት የተቀበሉ እናንተን እንደ ማንነታቸው ቀበላችኋለሁ። እንደ ማንነት የፈለግኩት ቋንቋ ልናገር፣ የፈለግኩት ጎሳ ዘር ልሁን፣ የፈለግኩት ልሁን ተቀበሉኝ። ነኝ እናንተንም እንደዚሁ ልቀበላችሁ ይገባኛል። የዛ ቋንቋ ተናጋሪ ነው፣ የዚህ የባህል ተከታይ ነው። እሱ እንዲህ አይደለም ወይ? አይሰራም። አጥብቃችሁ ልትወዱኝ ግዴታ አለባችሁ። እኔም አጥብቄ እናንተን ልወድ ግዴታ አለብኝ። የፍቅር ፍሬ ቤቱን ይሙላ። የፍቅር ፍሬ ይምራን። በፍቅር ፍሬ ቤተ ክርስቲያናችንን እንሙላ። በአንድነት እጅ ለእጅ በመያያዝ ፍሬ ቤተ ክርስቲያን እንሙላ። ጌታ ስመጣ እንዳናፍር ፍሬ እናምጣ። ፍሬው የፍቅር ፍሬ ካልሆነ ኤክስ ነው። በፍቅር ያላፈራነው ፍሬ ሁሉ እንደዛ እንደ እህል እንደነገርኳቸው የጋሸበ ነው፣ ዋጋ የለው፣ ፍሬ አይኖረው። ፍሬ የሌለው ፍሬ የማይኖረው ጉባኤ፣ ፍሬ የሌለው ፍሬ የማያፈራ ህይወት፣ ፍሬ የሌለው ፍሬ የማያፈራ ህብረት፣ ፍሬ የሌለው ፍሬ የማያፈራ አንድነት ዋጋ የለውም። ወገናዊነት የሞላበት ሌላውን የመጥላት ስብከት የሚሰበክበት በፍጹም ዋጋ የለውም የለውም። ዋጋ ያለው መቀባበል፣ ፍቅር፣ ይቅርታ ነው። በዚህ እግዚአብሔር ኃይሉንና ታላቅነቱን በመካከላችን ያሳይ። ልባችሁን ወደ እግዚአብሔር አንሱ፣ በረከቱንም ተቀበሉ። እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ ሰላሙንም ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
እግዚአብሔር አባምናለ ደግማም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊው በጲላጦስ ዘመን ሲሆንም በወረደ በሶስተኛው ቀን ከሞታን በተነሳ ወደ ሰማይ በመጣ ሁሉንም የሚችል በእግዚአብሔር አብ ቀኝ በተቀመጠ በሕያዋንና በሙታን Yeah.